ሰላም ጤና ይስጥልን ውድ የአማራ ሚዲያ ኮርፖሬሽን የማህበራዊ ትስስር ገጽ ተከታታዮች የዕለቱን ዋና ዋና ዜናዎች በድምፅ ይዘን ቀርበናል ዜናዎችን ትርንጎ ይፍሮ አዘጋጅታቸዋለች። ሳምራይት ሙልጌታ ወደ እናንተ አደርሳለሁ ጠቅላይ ሚኒስተር አብይ ከፕሬዝዳንት ሳልቫኪር ጋር ተወያዩ ጠቅላይ ሚኒስትር አብይ አህመድ ከደቡብ ሱዳን ፕሬዚዳንት ሳልቫኪር ሰራዊት ጋር ተወያይተዋል የደቡብ ሱዳን ፕሬዚዳንት ሳልቫኪር ማርያዲት ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል ፕሬዚዳንቱ ቦሌ አለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ና ሌሎች ከፍተኛ የስራ ሀላፊዎች አቀባበል አድርገውላቸዋል ከዚህም በኋላ ጠቅላይ ሚኒስትር በጽህፈት ቤታቸው ተቀብለው አነጋግራቸዋል ሁለቱ መሪዎች በሁለትዮሽ የትብብር ግንኙነትና ዲፕሎማሲያዊ ግንኙነታቸው ማጠናከር በሚቻልባቸው ጉዳዮች ዙሪያ መክረዋል ኢትዮጵያና ደቡብ ሱዳን በቀጠናዊ አካባቢውና የጸጥታና ተያያዥ ጉዳዮች ላይ በትብብር እንደሚሰሩ ይታወቃል ሁለቱ ሀገሮች ከመንግስታዊ ግንኙነታቸው ባሻገር ለህዝብ ትስስር እንደሚሰሩም ይታወቃል ትግሉ አሸባሪው የትግራይ ወራሪ ቡድን ከአማራ ክልል የማስወጣት ብቻ ሳይሆን እስከ መጨረሻው የምንቀብርበት ነው ሲሉ የአማራ ክልል እርሰ መስተዳደር አገኘው ተሻገር ተናገሩ የአማራ ክልል ፖሊስ ኮሌጅ በጥሩ ብርሃን መሰረታዊ ፖሊስ ማሰልጠኛ ኢንስቲትዩት ያሰለጠናቸውን የልዩ ሀይል ምልምል የፖሊስ ሰልጣኞች ዛሬ አስመርቋል የአማራ ክልል እርሰ መስተዳደር አገኘው ተሻገር በምረቃ ስነ ስርአቱ ላይ እንዳሉት አሸባሪው የትነግ ወራሪ ቡድን ከፍጥረቱ ጀምሮ አማራን በጠልነት የፈረጀ ጸረ ህዝብ ቡድን ነው አማራን በጠላትነት በመፈረጅ ባለፉት አርባ ዓመታት የፈጸመው የዘር ማጥፋት ወንጀል ጣሊያን ከፈጸመው በላይ እንደሆነ ገልጸዋል በሌሎችም ህዝቦች በጠላትነት እንዲታይ ያደረገ አሸባሪ ቡድን መሆኑን አንስተዋል በአገዛዝ ዘመኑ በሚሊዮን የሚቆጠሩ አማራዎችን ባደራጀው ቡድን እንዲፈናቀሉና ንብረታቸው እንዲወድም አድርጓል ብለዋል የወልቃይትና የራያ አካባቢዎች በጉልበት ወደ ራሱ በመከለል መሬታቸውን ነጥቋል በርካታ አማራዎችንም በጅምላ መግደሉን አንስተዋል በባንዳነት የሚታወቀው ይህ ከፋፋይ መሰሪ ቡድን ዛሬም የፈጸመው ወረራና ዘረፋ የቀድሞውን ግብሩን መገለጫ እንደሆነ ጠቅሰዋል ይህ ወራሪ ቡድን ኢትዮጵያን ለማፍረስ ከውጭ ኃይሎች ጋር ተቀናጅቶ በመስራት በአንዳነቱን አሳይቷል ብለዋል ከግብጽና ሱዳን ጋር በመሰለፍ የአባይ ግድብን ለማሰናከል ጥሯል ነው ያሉት የተነጎራሪ ለመመከት ክልሉ ባስተላለፈው የክተት ጥሪ በርካታ ወጣቶች ልዩ ኃይልን በመቀላቀል አሸባሪውን የተነጎራሪ ቡድን በወኔ እየታገሉት እንደሚገኙም ገልጸዋል ርዕሰ መስተዳደሩ ትግሉ አሸባሪው የተነጎራሪ ቡድን ከአማራ ክልል የማስወጣት ብቻ ሳይሆን እስከ መጨረሻው የምንቀብርበት ነው ብለዋል ዛሬ የተመረቁ የ ልዩ ሀይል አባላትም ከሀገር መከላከያ ሰራዊትና ከሌሎች ክልሎች ልዩ ሀይሎች ጋር በመቀናጀት በአማራ ብሎም በሀገሪቱ ላይ የተጋረጠውን የህልውና አደጋ በመመከት ታሪካዊ አዳራ እንዳለባቸው መልእክት አስተላልፏል የዘገበው ዳግማዊ ተሰራ ነው አሸባሪው የትግራይ ወራሪ ቡድን የ የአማራና የአፋር ክልሎችን በወረረበት ሶስት ነጥብ አምስት ሚሊዮን በላይ ዜጋዎች ለችግር እንዲጋለጡ ማድረጉን የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ ተናገሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መግለጫ ሰጥተዋል አምባሳደሩ በመግለጫቸው እንዳሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ በኮነን ከረጂ ተቋማት ሀላፊዎች ጋር ተዋል አሸባሪው የትግራይ ወራሪ ቡድን በአማራና አፋር አካባቢዎች ወረራ በፈጸመበት በርካታ ህዝብ እንዲፈናቀል ማድረጉንና ድጋፍ እንደሚያስፈልጋቸውም አቶ ደመቀ መግለጻቸውን ነው አምባሳደር ዲና የተናገሩት የእርዳታ ድርጅቱም ከእርዳታ ፍተሻና ከባንክ አገልግሎት ና ከ ኮሚኒኬሽን መሳሪያዎች ጋር የተያያዙ ቅሬታዎች ማቅረባቸውን አንስተዋል መንግስት እርዳታ እንዲደርስ ፍላጎት እንዳለው አቶ ደመቀ መግለጻቸውን አንስተው አለም አቀፍ ለጋሽ ድርጅቶች ሰብአዊ ድጋፍ በሚያደርጉበት ጊዜ ከሀገሪቱ ብሔራዊ ደህንነት ጋር በማይጻረር መልኩ መሆን እንዳለበትም አስገንዝበዋል ያሉት የእርዳታ ምግቦች በአሸባሪ ቡድን እጅ መገኘቱ የእርዳታ ድርጅቶች አሰራራቸውን ሊፈትሹ እንደሚገባም አቶ ደመቀ ማንሳታቸውን አምባሳደር ዲና አስታውቀዋል አሸባሪው የተነጎራሪ ቡድን በአማራና አፋር ክልል በርካታ ንጹሀንን በጅምላ ገድሏል ንብረቶችንም አውድሟል ዘርፏል በዚህም ሶስት ነጥብ አምስት ሚሊዮን ህዝብ ለችግር መጋለጡን አምባሳደር ዲና በመግለጫቸው ጠቅሰዋል ለችግር ከተጋለጡት ህዝቦችም ከ መቶ ሺ በላይ ህዝብ መፈናቀሉና አስቸኳይ ድጋፍ እንደሚያስፈልግ ለተራዶ ድርጅቶች ተገልጾላቸዋል ብለዋል በሳምንቱም በውጭ ሀገራት በችግር ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል ብለዋል የጸጥታው ምክር ቤት በአይርላንድ ጥያቄ በኢትዮጵያ ትግራይ ክልል ጉዳይ በዝግ እንደሚመክርም ተመላክቷል የዘገባው አንዱ አለመናን ነው አሸባሪው የትነ ቡድን ወደ ጦርነት የማገዳቸው የትግራይ ወጣቶች እጃቸውን በሰላም እንዲሰጡ የተማረኩ የአሸባሪ ቡድን አባላት ጥሪ አቀረቡ ሽብርተኛው ትነግ የኢትዮጵያና ኢትዮጵያውያን ሰላም ሆኖ ማደር ያማዋል የህጻናት ወጣቶችና አረጋውያን በሚመጥናቸው መስክ መሰማራት ለሱ ሽንፈት ነው እናም ሀገር የማፍረስ እኩይ ጥማቱን ለማሳካት በከፈተው ጦርነት ዛሬም በርካታ ንጹሀን የህይወት የገንዘብና የሞራል ዋጋ እየከፈሉ ነው ይህ የሽብር ቡድን ከምድረ ገጽ ካልጠፋ የትግራይ ብሎም ለተቀረው የኢትዮጵያ ህዝብ ሰላም የማይሰጥ ነቀርሳ መሆኑን በሰሜን ወሎ ዞን የተማረኩ የሽብር ቡድኑ አባላት ገልጸዋል ለትሽ መርሳት ትባላለች ሽብርተኛው ትነግ በሰሜን ወሎ አካባቢ ባደረገው ወረራ በጦርነት መሀል ከበርካታ የሽብርተኛው የትነግ አባላት ጋር ተሰልፋ ነው በአናብስቱ የአማራ ልዩ ኃይል አባላት የተማረከችው ለትሽ ለቤተሰቦቿ የመጀመሪያ ልጅ ነች ቤተሰቦቿ ትግራይ ክልል ተንቤን አካባቢ በግብርና ስራ ነው የሚተዳደሩት እንደ በኩር ልጅ ለዛውም እንደ ኢትዮጵያዊ ሴት ልጅ ከወላጆቿ ቀጥሎ ታናናሾቿን ብሎም ቤተሰቡን የማስተዳደር ሙሉ ሀላፊነት በእሷ ላይ ነበር እድሜዋ አስራ ሰባት አመት ቢሆንም ያለባትን የቤት ውስጥ ሀላፊነት ትምህርቷን እንኳን ከስድስተኛ ክፍል ፈቅ እንድትል አላደረጋትም ትምህርቷን አቋርጣ ከእጅ ወዳፍ የሆነውን የቤተሰቦቿ ኑሮ ለማገዝ ብትወስንም ተወራችኋል ጠላት መጣ ሊፈጃችሁ ነው የሚለው የስግብግብና በህጻናት ደም የሚነግደው አሸባሪው ቡድን ተነግ ኑሯን መስቀልቅሉን አወጣው እዛ በየቤቱ እረፍት ረፍቴለሽ ጦር ደላቂ የሽብርተኛው ተነግ ካድሬዎች ጩኸት አልሰማም ብሎ አርፎ መቀመጥ አይቻልም የእርዳታ ያሳስራል ሲልም ያስገድላል የንለትሽ ቤተሰብ እድሜዋ ባይደርስም የቤቱ ታላቅ እሷናትና ቤተሰቡን ወክላ ለሽብርተኛው መሰለፍ ግድ ሆነባት ሎትሮም የተቀረው የኢትዮጵያ ህዝብ ይበላቸዋል ሌላ ቋንቋ እንዳትናገሩ መዋጋት መግደል ብቻ ነው አማራጫችሁ ብሎ በጠላት እየመረዘ ያሳደጋቸውን ህጻናት ለጦርነት እየማገዳቸው እንደሆነ ነው ለትሽ በሲቃ የምትናገረው የሽብርተኛውና ወራሪው ትነግ ጥል ቅጥላቻ የሀሰት ና ማስፈራሪያ እንጂ ስለ ጦርነት መሳሪያ አጠቃቀም እንኳን በቂ ስልጠና እንዳልተሰጣት ነው የተናገረችው ትሽ እጆቿ እንኳን ለጦር መሳሪያ ያለባትን የበኩር ሀላፊነት በአግባቡ እንድትወጣ እንኳን እንደማይመጥኑ የገለጸችው በጦርነት መሀል ሰብአዊነት ተሰምቷቸው በህይወት እንድትተርፍ የረዷትና ና እድል የሰጧትን የአማራ ልዩ ሀይል አባላት አመስግናለች አካባቢያችሁ እንድትጠብቁ ነው የሚፈለገው እርቃችሁ አትሄዱን ብለው ነው ከቤተሰቦቻቸው የነጠሉን ነገር ግን መሀል ጦርነት ውስጥ ነበር ጋሸና አካባቢ የማገዱን በርካታ ጓደኞች የምተዋል እኔ እጅ ሰጥቻለሁ ብላለች እዚህ በአማራ ልዩ ሀይል ና በህብረተሰቡ እየተደረገልን ያለውን ክብካቤ ሽብርተኛው ትነግ መንደራቸው ከሚነዛው የሀሰት ቅስቀሳ እጅግ ጠቃራኒ እንደሆነም ለትሽ ትናገራለች የትግራይ ወጣቶች በፍጹም መታለል ና ራሳቸውን ለመስዋዕትነት ማቅረብ እንደሌለባቸው ነው የመከረችው በጦር ሜዳ ያሉት ለሀገር መከላከያ ሰራዊት ለአማራ ልዩ ሀይል ና ሚሊሻ ፋኖ እጅ መስጠት አለባቸው ብለዋል ገብረ ህይወት ተከስተም እንደ ለትሽ በተሳተፍበት የጦር ግንባር ነው የተማረከው ትግራይ ክልል ሀሀይሌ ወረዳ ነዋሪና በበግ ንግድ ነበር የሚተዳደረው ገብረ ህይወት የንግድ ስራውን እስከ ሁመራ ባሉ የአማራ ክልል አካባቢዎች ስለሚመጣ የአማራን ብሎም የተቀራውን ኢትዮጵያ ህዝብ ደህንነት ሰላማዊነትና ሽብርተኛው ትነግ እንደሚለው እንዳልሆነ በደንብ ያውቃል ከዚህ በፊት በማንም ምንም ጉዳት እንዳልደረሰበትም ነው የተናገረው ሽብርተኛው ትነግ ትግራይ ተወራለች ቅዠቱ ራሱን እንቅልፍ ሲነሳው ነው ገብረ ህይወት ሰላማዊ ህይወትም መበጥበጥ ጀመረው በግድ መዝመት እንዳለባቸው አለበለዚያም የከፋ ችግር እንደሚገጥማቸው በተደጋጋሚ ዛቻና መስፈራሪያ ይደርስባቸው እንደነበረም ነው ገብርኤው የገለጸው እሱና በርካታ የሀሀይሊ ወረዳ ነዋሪዎች ታፍነው ወደ ስልጠና ከዛም ወደ ጦርነት ተማገዱ ጋሻና ላይ የጦር አመራሮች እንደተገደሉና ና የተወሰኑት ጥሏቸው እንደ ሸሹ ተናግሯል ገብሬዎት በደረሰባቸው የአማራ ክልል ከተሞች በሙሉ ዝርፊያ ና ያገኙትን ሰው ሁሉ እንዲገድሉ ትእዛዝ እንደተሰጣቸው ተናግሯል ገብረህይወት በፊትም የሽብርተኛውና ትህነግ ሀሰት ፕሮፖጋንዳ እንደማይቀበለው ና እጁን በሰላም ለሀገር መከላከያ ሰራዊት ለአማራ ልዩ ሀይል ሚሊሻና ፋኖ ከሰጠ ጉዳት እንደማይደርስበት ስለሚያውቅ እጄን ሰጥቻለሁ ነው ያለው ገብረ ህይወት የትግራይ እናቶች በግድ ወደ ጦርነት የሚማገዱ ህጻናት ልጆቻቸውን እጅ እንዲሰጡ እንዲመክሯቸው ነው መልእክት ያስተላለፈው የዘገበው የማነ ብርሃን ጌታቸው ነው ጎንደር ዩኒቨርሲቲ አሸባሪው የህዋት ቡድን ያደረሰውን ጉዳት በሳይንሳዊ መንገድ የሚያጠና ቡድን አቋቁሞ ወደ ተግባር ገብቷል ጎንደር ዩኒቨርሲቲ አሸባሪው የህዋት ቡድን ወረራ በፈጸመባቸው የአማራ ክልል አካባቢዎች ያደረሰውን ጉዳት የሚያጠናና ና ከሌሎች ዘርፎች የተውጣጣ የባለሙያዎች ቡድን አቋቁሞ ወደ ተግባር ገብቷል ባለሙያዎቹ አሸባሪው ህዋት በወረራቸውና አሁን ነጻ በወጡ አካባቢዎች መረጃውን እየሰበሰበ ይገኛል አጥኚ ቡድኑ በንጹሀን ዜጎች ላይ የደረሰውን ግድያ ሰብአዊ ግፍ አካላዊ ጉዳት የስነ ቀውስ የንብረት ዘረፋ ና የተቋማትን ውድመት በሳይንሳዊ መንገድ አጥንቶ ለሀገር ውስጥም ሆነ ለአለም አቀፍ ማህበረሰብ ና ግኝቱ ግኝቱን በአጭር ጊዜ ውስጥ ይፋ እንደሚያደርግም ገልጿል መረጃውን ያገኘ ነው ከጎንደር ዩኒቨርሲቲ ነው በደባርቅ ከተማ አንድ መቶ ሀያ አራት ተሽከርካሪዎች በቁጥጥር ዋሉ በሰሜን ጎንደር ዞን ደባርቅ ከተማ መግቢያ ና መውጫ ኬላዎች ላይ በተደረገ ክትትል አንድ መቶ ሀያ አራት ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል ከተማ የብልጽግና ፓርቲ ጽፈት ቤት ሀላፊ አቶ ጌትነት ጸጋይ እንዳሉት አሸባሪ ህዋት ወደ ከተማዋ ሰርጎ እንዳይገባ ህብረተሰቡ በየመንገዱ የማደራጀት ስለ ወቅታዊ ሁኔታ ግልጽ ግንዛቤ መፍጠር ና አካባቢውን በንቃት እንዲጠብቅ የማድረግ ስራ በ በአሁኑ ወቅት ሁለት ሺ ሰባት መቶ ወጣቶች ተመልምለው መሰረታዊ የውትድርና ስልጠና በመስጠት የማደራጀት ተግባር መከናወኑን ጠቁመዋል ወጣቶቹ የከተማውን ሰላም ደህንነት እንዲጠብቅ በኬላዎችና በመንደር ውስጥ ፍተሻ እንዲያደርጉ ሀላፊነት እንደተሰጣቸውም አስገንዝበዋል በኬላዎችና በተለያዩ ቦታዎች ላይ በተደረገ ክትትል 124 ጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን አቶ ጌትነት ተናግረዋል በምሽት የኬላ ጥበቃ ሲያደርጉ ያገኘ አቶ በላይን አማረ ና አቶ ምህረት መንግስቱ እንደተናገሩት ፍተሻው የሚያከናውኑት በሀገር ላይ የመጣውን ጠላት በአንድነትና በጋራ ለመከላከል መሆኑንም ገልጸዋል አሸባሪ ሰርጎ በመግባት ጥቃት እንዳይፈጽም ሁሉም በያለበት አካባቢው መጠበቅ አለበት ሲሉ መልክታቸውን አስተላልፈዋል ዘገባው የኢትዮጵያ ዜና አገልግሎት ነው በመጨረሻም ከውጭ ኮሮና ቫይረስ በምስራቅ አፍሪካ ቱሪዝም ላይ አራት ነጥብ ስምንት ቢሊዮን የአሜሪካ ዶላር ገቢ አሳጥቷል ሁለት ሚሊዮን ያህል ዜጋዎች ስራ አጥ አድርጓል ምስራቅ አፍሪካ ቢዝነስ ምክር ቤት ያወጣው ሪፖርት የጠቆመው አናዶሉ ኮሮና ቫይረስ ወራሽን ከመከሰቱ በፊት ከተለያዩ አለማችን አራት ነጥብ ሁለት ሚሊዮን ጎብኚዎች ወደ ምስራቅ አፍሪካ ይመጡ ነበር ወራሹኙ በቀጠናው ከቱሪዝሙ ዘርፍ ይገኝ የነበረውን አራት ነጥብ ስምንት ቢሊየን ዶላር ገቢ አሳጥቷል ብለዋል ከገቢው በተጨማሪም በቱሪዝም ዘርፍ ተሰማርተው የነበሩ ሁለት ሚሊዮን ዜጎች ኮሮና ቫይረስ ባስከተለው ጉዳት ና ጎብኚዎች በቤታቸው በመቀመጣቸው ምክንያት ስራቸው እንዳጡ ዘገባው ል ቱሪዝም ዘርፍ ለምስራቅ አፍሪካ ሀገራት አመታዊ ኢኮኖሚ የአስር በመቶ ድርሻ የነበረው ቢሆንም የቫይረሱ ጉዳት መቀጠሉ ጉዳቱን አሁንም ይጨምራል ተብሏል ይህ ዘርፍ ከኮሮና ቫይረስ መከሰት በፊት ለ አራት ነጥብ አንድ ሚሊዮን ዜጎች የስራ እድል የነበረ ሲሆን አሁን ላይ ወደ ሁለት ነጥብ ሁለት ሚሊዮን ዝቅ ማለቱን ሪፖርቱ ያስረዳል ተብሏል ብሔራዊ ፓርኮች የሚያገኙ ም ቁጥር በ 6 አምስት በመቶ እየቀነሰ ሲሆን ይህ መሆኑ ደግሞ የዱር እንስሳት ጥበቃ ስራዎች አደጋ ላይ እየጣለ ነውም ብለዋል አናዶሉ በዘገባው የዕለቱ ዋና ዋና ዜናዎች እነዚህ ነበሩ ጤና ይስጥልን ਕਿਉਂ ਹੈ ਤੂੰ ਕਿਉਂ ਹੈ ਤੂੰ